ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዲ.ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበልልኝ እያልኩ ዛሬ እነዚህን የምታዩዋቸውን ቶፒኮችን ይዤላችሁ መጥቻለሁ። ዛሬ የዛሬውን ክላሳችን ወይም ደግሞ የዛሬውን ትሬኒንጋችን ልዩ የሚያደርገው ምንድነው? እነዚህን ክላሶች አሁን ልክ እንደጨረስኩላችሁ ደግሞ ዲፍረንት ኤግዚት ኤግዛም እና ላይሰንሸር ኤግዛም ጥያቄዎችን ከስር በእነዚህ የወጣ ጥያቄን ይዤላችሁ መጥቻለሁ ማለት ነው። ሶ አሁን በምሰጣችሁ ክላስ ወይም ደግሞ አሁን በምሰጣችሁ ትሬኒንግ እነዚህ ጥያቄዎች ይሰራሉ ወይ፣ ትክክል ነው ወይስ አይደለም የሚለውን ዛሬ በግልጽ አብረን ዲስከስ የምናደርግ ይሆናል ማለት ነው። ሁሌም እንደምንለው ለቻናላችን አዲስ ለሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት ኤንድ ሼር ማድረጋችሁን አትርሱ። ምክንያቱም አንዳንድ ጊዜ ባይዘዌይ ከሚገጥመኝ ነገር ምንድነው ልክ ቻናሉን እኮ ይሄን ቻናል ያወቅኩት አሁን ገና 3 ቀኔ ነው ሳምንቴ ነው ምናምን የሚሉ ተማሪዎች አሉ። ፈተናው ከደረሰ በኋላ የሚያውቁ ተማሪዎች አሉ እና ምን አለ ቀድሜ ባውቀው ኖሮ የሚሉ ተማሪዎች ተደጋጋሚ ይደውሉልኛል፣ ተደጋጋሚ ይጽፉልኛል። ይሄንን ምንም ማድረግ አይቻልም፣ ግን መመለስ የምንችለው ይሄንን መቅረፍ የሚቻለው እንዴት ነው? እኔ ይሄ ቪዲዮ አይቼው የሚጠቅመኝ ከሆነ ለጓደኞቼ ሼር አደርገዋለሁ። ግልጽ ነው። ሌሎቹም ይሄ ነገር ደርሷቸው ቀድሞ ተዘጋጅቶ ደግሞ ፈተና ስጋት የሆነባቸው ተማሪዎች በቀላሉ ምናልባት እናንተ ሼር በማድረጋችሁ ምክንያት ያልፉ ይሆናል። ይሄ ቪዲዮ ባይዘዌይ ስሰራው አትሊስት የሆነ ተማሪ ከሆነ ቦታ ጠቅሞት ፈተና እንደሚያልፍ ኤክስፔክት አድርጌ ነው፣ ዝም ብዬ አይደለም። ምናልባት ከዚህ በፊት ያልተሳካላቸው ተማሪዎች ይኖራሉ። ምናልባት አሁን ደግሞ አዲስ ሊፈተኑ ያሉ ተማሪዎች ይኖራሉ። በቀላሉ ያን ነገር ችግራቸውን ቀርፎ በቀላሉ እንዴት ሬዲ ሆኖ ማለፍ እንደሚችሉ በማሰብ ነው የማዘጋጅላችሁ ማለት ነው። እዚህ ቦታ ላይ ቪዲዮዎችን ይዤ ስመጣ ማይጠቅማችሁ የሆነ ነገር ቫልዩ በእናንተ ላይ አድ የማያደርግ ከሆነ እኔ ቪዲዮን ይዤ አልመጣም። ስለዚህ ሁላችሁም በትክክል ጊዜ ሰጥታችሁ ምናልባት ያላያችሁት ቪዲዮ ካለ እያንዳንዷን ነገር እዩ። ነገ ደግሞ ሩቅ አይደለም አልፋችሁ ደግሞ ዲስከስ የምናደርግበትና የምናወራበት ይሆናል ማለት ነው። ኦኬ ወደ ክላሳችን ስንሄድ ፐርቱሲስ፣ ኮሌራ፣ ክሮፕ፣ ታይፎይድ ፌቨር፣ ሚዝልስ፣ ቢሲጂ፣ ፔንታ፣ ፒሲቪ፣ ኦፒቪ፣ ሮታ እና አይፒቪ የሚባሉ ኮመን ዲዚዝ የሆኑ አሉ እና ኢሙናይዜሽንን ጨምሮ ዛሬ በጣም በቀላሉና በግልጽ አሳያችኋለሁ። ከዛ በኋላስ ጥያቄዎችንም በግልጽ ዲስከስ እናደርጋለን። ሌሎቹንም ደግሞ ይሄ በዚህ መሰረት እያነበባችሁ ሪፈር እያደረጋችሁ ትጠብቁኛላችሁ። ከዚህ በፊት ያመጣሁት ዳይሬክሽን አለ። ከዚህ በኋላም ደግሞ በተሻለ መልኩ ለእናንተ የማቀርብላችሁ ዳይሬክሽን ይኖራል ማለት ነው። ስለዚህ ከእናንተ የሚጠበቀው ምን ማለት ነው? እናንተ ሞራሊ መዘጋጀት፣ ከዛ አብረን ዲስከስ ማድረግ። ሌላኛው ደግሞ ምንድነው ምናልባት ከኔ ጋር ጊዜያችሁን ማጥፋት ለምትፈልጉ ተማሪዎች ዲኤስ ነርሲንግ ኦንላይን ክላስ የሚባል ቆንጆ ክላስ አዘጋጅቼላችኋለሁ። ስለዚህ እዛ ዲኤስ ነርሲንግ ኦንላይን ክላስ ላይ በ0931 74 54 23 ብላችሁ በመደወል እደግመዋለሁ 0931 74 54 23 ወይም ደግሞ መጨረሻ ላይ ስልኬን አስቀምጬላችኋለሁ። እዛ ቦታ ላይ መውሰድ ትችላላችሁ እና በቴሌግራም ወይም ደግሞ በስልክ ደውላችሁ ኮንታክት ታደርጉኛላችሁ ማለት ነው። ኢንተረስትድ ከሆናችሁ ብቻ ነው፣ የሚያስጨንቃችሁ ነገር የለም። ስለዚህ ግን እዛ ቦታ ላይ ምንድነው ብዙውን ጊዜ አብረን ጊዜያችንን እናጠፋለን። ፈተናው እስከሚደርስ ዲስከስ የምናደርግበት ወይም ደግሞ ዲኤስ ነርሲንግ ኦንላይን ክላስ ስላለን ባለፈው ዙር ኢቭን ለማለፍ ብሎ 50% ወይም ኤግዚት ኤግዛማቸውን 50% ሰርቶ ለማለፍ ብሎ ገብቶ ውጤት ሰቅሎ የወጡ ተማሪዎችን 7 ተማሪዎችን ሸልመናል በነገራችን ላይ። ስለዚህ እስከ 5000 ብር ምናምን ሽልማት የወሰዱበት አጋጣሚ አለ ማለት ነው። ስለዚህ ይሄ ምንድነው ምናልባት ለማለፍ ብሎ ገብቶ ተማሪዎች ከማለፋቸው አልፎ ደግሞ ጥሩ ውጤት ካመጡ እሰየው፣ የኛ ታርጌት ምንድነው? ስለዚህ ሞራሊ ደግሞ የማበረታቻ ሽልማት መስጠት አለብን በሚል ሰተናቸዋል፣ ይዘው ሄደዋል ማለት ነው። እናንተስ ምናልባት ለማለፍ ስጋት ከፈጠረባችሁ ኑ ማለፍ ትችላላችሁ ብዬ አምናለሁ። ምናልባት ደግሞ ጥሩ ውጤት ማስመዝገብ ከፈለጋችሁ ኑ
ጥሩ ውጤት ማስመዝገብ ትችላላችሁ ማለት ነው። ምናልባት ስራ ላይ ያላችሁ ሰዎች ሆስፒታል ላይ የምትሰሩ ሰዎች ከሆናችሁ ኑ የልምድ ሰው አትሆኑ፣ ከሳይንስ ቤዝድ ሆናችሁ ስራችሁን ፕራክቲካሊ ስሩ እላችኋለሁ። ዛሬ ቀጥታ ወደ ክላሳችን እንገባለን ማለት ነው። ኦኬ ኦኬ ፐርቱሲስ ባይ ዘ ዌይ አጭር ማስታወሻ እስክሪብቶ ይዛችሁ እቺን ነገር ጻፍ አድርጉ። በልጥ ሆኖ ለምን ከኋላ ጥያቄዎች አሉና እስኪ ይሰራል ወይስ አይሰራም የሚለውን በግልጽ ላሳያችሁ ነው ማለት ነው። ፐርቱሲስ the typical symptom for pertussis የሚባለው whooping cough ነው። whooping cough እቺ ቲፒካል ሲምፕተም ነች። ይሄንን ለምንድን ነው እንደዚህ ያጠራ አድርጌ ያመጣሁት? ምናልባት ስለ ፐርቱሲስ ኬዙ የሚጠይቅ ከሆነ እቺን ምልክት ይዞ ካልመጣ ጥያቄው ትክክል አይደለም ማለት ነው። ለምን ቲፒካል ሲምፕተም ወይም ደግሞ መገለጫው የጥያቄዋ የፐርቱሲስ መገለጫ የምንላት whooping cough ነች ማለት ነው፣ በኋላ ላይ ስለምናይ። ስለዚህ ፐርቱሲስ whooping cough ብላችሁ ያዙ፣ መጨረሻ ጥያቄ ስለምንሰራ ማለት ነው። ኦኬ ሌላኛው ኮሌራ። ኮሌራ ቲፒካል ሲምፕተሙ ራይዝ ወተር ከለር ዲያሪያ ነው። ራይዝ ወተር ከለር ኦኬ። ስለዚህ ራይዝ ወተር ከለር ዲያሪያ ነው። ለማን? ለኮሌራ ቲፒካል ሲምፕተሙ። አምጪውስ ማን ነው? ኤጀንቱ ኮሌራን የሚያመጣው ኮዚቲቭ ኤጀንቱ ማን ነው? ቫይብሮ ኮሌራ ይባላል። ቫይብሮ ኮሌራ በሚባል ኮዚቲቭ ኤጀንት ነው የሚመጣው ማለት ነው። ሶ ግን ይሄ ተቅማጥ ራይዝ ወተር ከለር ያለው። ስለዚህ ኮሌራ ለየት የሚያደርገው ቲፒካል ሲምፕተሙ ራይዝ ወተር ከለር አለው። and the causative agent for cholera is vibro cholera. I hope ማስታወሻ እንደያዛችሁ። ኦኬ ሌላኛው ክሮፕ ነው። ክሮፕ ቲፒካል ሲምፕተሙ ባርኪንግ ካፍ ነው። ባይ ዘ ዌይ ይሄን ስላችሁ እኔ እንደዚህ አጠር አድርጌ እቺን ነገር አስቀመጥኩላችሁ እንጂ ጥያቄው ሲመጣ ሰፊ ነው። ይህን ያክል አመት ያለው ህፃን ልጅ ይሄን ሆስፒታል መጥቶ ወይ ደግሞ እናትየው ይዛው መጣ እንደዚህ ሆኖ ምናምን እያለ ብዙ ታሪክ ሊነግራችሁ ይችላል። ግን እናንተ ብልጥ መሆን ነው። what the typical symptom for ክሮፕ ከተባላችሁ ባርኪንግ ካፍ። እቺን ስለ ክሮፕ ሲጠይቅ እቺን ጥሎ አይመጣም። ስለዚህ ይሄንን በደንብ እንድትይዙ ክሮፕ ባርኪንግ ካፍ። ኦኬ ዛዘር ታይፎይድ ፌቨር። ስለዚህ ይሄ ደግሞ ሮዝ ስፖት ነው። ሮዝ ስፖት ጠቃጠቆ በሰውነታችን ላይ ምናምን የሚያስከትልብን ሮዝ ስፖት ይባላል። ታይፎይድ የምንለው ወይም ታይፎይድ ፌቨር ጥያቄ ሆኖ ሲመጣባችሁ ቲፒካል ሲምፕተሙ ሮዝ ስፖት ነው። ኮዚቲቭ ኤጀንቱ ደግሞ ሳላሞኔላ ታይፒ ይባላል። ሳላሞኔላ ታይፒ። ሶ ታይፎይድ ፌቨር the typical symptom for ታይፎይድ ፌቨር ሮዝ ስፖት ነው። ከዛ ኮዚቲቭ ኤጀንቱ ሳላሞኔላ ታይፒ ወይም ደግሞ ሳልሞኔላ ታይፒ ይባላል ማለት ነው። ኦኬ ሌላኛው እንግዲህ ዋናዎቹ ነው እየነገርኳችሁ ያለሁት። ለምን ኬዙ ሲመጣ መታየት ምንድነው የምንጠብቀው ከዛ ኬዝ እንዴት ነው የምንለየው የሚለውን በግልጽ እያሳየዋችሁ ስለሆነ ነው እንጂ አንዱን ኬዝ ብንይዝ ማአት ሰዓት ሊበላብን ይችላል። ምናልባት ላንረዳ እንችላለን። ምናልባት ኮምፕሊኬትድ ሆኖብን ሊሆን ይችላል። ምናልባት ታይም ኪል ሊያደርግብን ይችላል። ኦኬ ያንን ለመቅረፍ ነው እኔ እዚህ ጋር ተጠብቤ ባጭሩ ይዤላችሁ የቀረብኩት ማለት ነው። ሶ ምናልባት 49 48 አምጥቶ የሚወድቁ ተማሪዎች እኮ አንድ ጥያቄና ሁለት ጥያቄ ጨምሮ ቢመልሱ እኮ እነዚህ ልጆች ያልፋሉ አይደል እንዴ? yes ስለዚህ በዛ መሰረት ሬዲ መሆን ነው። ሚዝል ላይ ስንመጣ ሚዝልን በኬዝ ሲጠይቃችሁ ቲፒካል ሲምፕተሙ ኮፕሊክ ስፖት ነው። ኦኬ ሚዝል በኬዝ ከጠየቃችሁ ስለ ሚዝል ካወራ ኮፕሊክ ስፖት የሚባል ነገር ምልክት ቲፒካል ሲምፕተም አለው። ስለዚህ እቺን ኮፕሊክ ስፖትን ይዞ ካልመጣ ሙሉ አይሆንም ማለት ነው። ግን ወደ ክትባት ስናመጣው አት ሌፍት ሃፐር አርም ላይ የሚሰጥ የክትባት አይነት ነው። መቼ? አት 9 መንዝ በ9ኛው ወር። የት ላይ? ሰብኩታኒየስ ላይ። ዩሲ ሰብኩታኒየስ ማለት በስብ ማለት ነው። ስለዚህ
ሰብኩታኒየስሊ የሚሰጥ በ9 ወራቸው ህፃናቶች የሚሰጥ በግራ እጃችን ወይም ደግሞ አት ሌፍት አፐር አርም የሚሰጥ ሚዝል ነው ማለት ነው። በኬዝ ከሆነ ግን ኮፕሊክ ስፖት የሚባል ነገር አትርሱ። ባይ ዘ ዌይ ሚዝል ላይ እነዚህን ያስቀመጥኩላችሁን 4 ነገሮችን ከያዛችሁ ምንም የሚያስጨንቃችሁ ነገር የለም። ፈርዘር ማንበብ አይጠበቅባችሁም። ከዚህ በፊት እኔ ትምህርት አይገባኝም ማለት አይጠበቅባችሁም። እኔ ሰነፍ ነኝ ከዚህ በፊት እኔ ወድቅ ያለው ማለት አይጠበቅባችሁም። እኔ ጎበዝ ነኝ ምናምን ብላችሁ ኦቨር ኮንፊደንስ መሆኑም አይጠበቅባችሁም። ለምን ካገኛችሁ ብልጥ መሆን ያገኛችኋትን ነገር ወስዳችሁ መጨመር ግልጽ ነው። ስለዚህ በዛ መሰረት ሆናችሁ እብን አይደለም ማለፍ እንዳልኳችሁ መስቀል ይቻላል። ኦኬ ከፍተኛ ውጤት ማስመዝገብ ትችላላችሁ ማለት ነው። ኦኬ ሌላኛው ቢሲጂ ነው። ቢሲጂ እንደምታውቁት መች ነው የሚሰጠው? አት በርዝ ላይ ህፃናቶች ልክ እንደተወለዱ። የት ላይ ነው የሚሰጠው? ኢንትራደርማል በቆዳ ስር ነው የሚሰጠው። ኦኬ ሌላኛው ራይት አፐር አርም ነው። ስለዚህ እሱ ደግሞ የሚሰጠው የት ላይ ነው? በቀኝ እጃችን ነው። ኦኬ ሞስት ደግሞ ላይት ሴንሲቲቭ ነው ቢሲጂ። ወዲያው ብርሃን ካገኘ ወዲያው ነው ኤክስፓየርድ የሚያደርገው። ሞስት ላይት ሴንሲቲቭ ነው ከሌሎች ቫክሲኖች ማለት ነው። ኦኬ ስለ ቢሲጂ እነዚህ ነገሮች ወቋቸው። ተደጋጋሚ ጥያቄ ላይ ስለሚከሰቱ ነው። ወይ አንዱን ይሆን ወይ መቼ እንደሚሰጥ ይጠይቃችኋል፣ ወይ ደግሞ የት እንደሚሰጥ ይጠይቃችኋል። ስለዚህ ወይ ደግሞ ሩቱን ይጠይቃችኋል። ኢንትራደርማል ነው፣ ሰብኩታኒየስ ነው፣ ምን የሚለውን ኦኬ ኦራል ነው። ጀስት እነዛ አይነት ነገሮች ሊጠይቃችሁ ስለሚችል ቢሲጂ ላይ አት በርዝ የሚሰጥ ነው። ኢንትራ ደርማ ላይ በቆዳ የሚሰጥ ነው። ራይት አፐር አርም ነው። ስለዚህ በቀኝ እጃችን የሚሰጥ ነው። ሞስት ላይት ሴንሲቲቭ ነው። ኦኬ ቢሲጂ ከሌሎች ቫክሲኖች በብርሃን ወዲያው ኤክስፓየርድ የሚያደርግ ቫክሲን ቢሲጂ ነው ማለት ነው። አይ ሆፕ ማስታወሻ እንደያዛችሁ። ኦኬ ሌላኛው ፔንታ 5 ክትባቶችን አንድ ላይ የያዘ ነው። ኦኬ እነ ዲፍቴሪያ፣ እነ ቴታነስ፣ እነ ሄፓታይተስ ቢ፣ እነ ሄሞፊለስ ኢንፍሉዌንዛ ቢ ቫይረስ። ስለዚህ እነዛን አንድ ላይ እነ ፓርቲዩስን ጨምሮ አንድ ላይ 5 ክትባቶችን ወይም ደግሞ 5 ኬዞችን የያዘ ነው። እሱ የት ላይ ነው የሚሰጠው? አንቲሪየር ታይ። ስለዚህ በጭናችን ፊት ለፊት ነው የሚሰጠው ማለት ነው። የት ላይ? ኢንትራመስኩላር። ስለዚህ በጡንቻ ነው የሚሰጠው ማለት ነው። አንቲሪየር ታይ ኢንትራመስኩላር ይሰጣል። መች ነው የሚሰጠው? አት 6 ዊክ ህፃናቶች ከተወለዱ በ6ኛው ሳምንታቸው። ከዛ በኋላስ አት 10 ዊክ ህፃናቶች ከተወለዱ 10ኛው ሳምንት ላይ። ከዛ በኋላስ አት 14 ዊክ 14ኛው ሳምንት ላይ ይሰጣቸዋል ማለት ነው። ስለዚህ ፔንታ 1 ፔንታ 2 ፔንታ 3 በማለት እነዚህን በየዊኮች አት 6 ዊክ አት 10 ዊክ ኤንድ አት 14 ዊክ በማለት እንሰጣለን ማለት ነው። የት ላይ? አንቲሪየር ታይ። ምን ላይ? ኢንትራመስኩላር። ዩሲ እንዴት ቀላል እንደሆነ በነገራችን ላይ። ስለዚህ በጣም በቀላሉ መያዝና መለየት ትችላላችሁ። ኦኬ ሌላኛው ፒሲቪ ላይ ስለዚህ ኒሞከርኒ ቫይረስ የምንለው ነው። ፒሲቪ ራይት ታይ ላይ ነው የሚሰጠው። ይሄ ራይት ታይ ይሰጣል። ፒሲቪ ራይት ታይ ማለት በቀኝ እግራችን በቀኝ ጭናችን ላይ ማለት ነው። ኦኬ ኢንትራመስኩላር ነው የሚሰጠው። እሱ ኢንትራመስኩላር ነው የሚሰጠው በጡንቻ ነው። መቼ? አት 6 ዊክ አት 10 ዊክ አት 14 ዊክ። ኦኬ 6ኛው ሳምንት ላይ 10ኛው ሳምንት ላይ እና 14ኛው ሳምንት ላይ ፒሲቪ ይሰጣል ማለት ነው። በጣም በቀላሉ አይ ሆፕ እንደያዛችኋቸው። ኦኬ ኦፒቪ ደግሞ ኦፒቪ ምን ላይ ይሰጣል? ኦራል ላይ። ኦራል በአፍ ነው የሚሰጠው። መቼ? አት በርዝ። መቼ? አት 6 ዊክ። መቼ? አት 10 ዊክ። መቼ? አት 14 ዊክ። ኦኬ ኦፒቪ 0 ኦፒቪ 1 ኦፒቪ 2 ኦፒቪ 3 በማለት 4 ዶዝ ነው ያለው። 4 ጊዜ ነው የምንሰጠው። ኦኬ በአፍ ላይ አንድ ልክ እንደተወለዱ፣ ሁለተኛው አት 6 ዊክ፣ ሶስተኛው አት 10 ዊክ አት 14 ዊክ እያለ ኦራሊ ይሰጣል ማለት ነው። ኦፒቪ 0 አት በርዝ ነው የሚሰጠው። ከዛ ካመለጣቸው በኋላ ግን አንሰጠውም፣ አይቻልም። አንድ እናት ክትባት ሳትወስድ ቆይታ ብትመጣ ኦፒቪ 0ን አንሰጥም፣ አት በርዝ ላይ ካልሰጠን ማለት ነው።
ስለዚህ ይሄንንም እንደ እንትን እንድትወስዱ ኦፒቪ 0 አይሰጥም። እናት ወይም ቆይታ 2 ወር 3 ወር ቆይታ ብትመጣ ኦፒቪ 0ን አይደለም የምንሰጠው፣ ሌላው የምንቀጥለው። ሌሎቹን ቫክሲኖችን ግን ሙሉ በሙሉ ልንሰጥ እንችላለን በመጣበት ታይም ማለት ነው። ኦኬ ሌላኛው ሮታ መች ነው የት ላይ ነው የምንሰጠው? ኦራል ላይ ሰምታይምስ በኢንጀክሽን መልክም ልንሰጥ እንችላለን። ግን ሮታ 1 እና ሮታ 2 ነው ያለን። መች ነው? አት 6 ዊክ እና አት 10 ዊክ ላይ ይሰጣል ማለት ነው። ኦኬ ሮታ 1 ሮታ 2 መች ጀምራል? 6 ዊክ ላይ። መች ያበቃል? 10 ዊክ ላይ ማለት ነው። ስለዚህ ሁለቴ ነው የምንሰጠው ማለት ነው። ሌላኛው አይፒቪ ስለዚህ ኢንአክቲቬትድ ፖሊዮ ቫይረስ ላይ ሃፐር አርም ኦር ታይ መስል ነው የሚሰጠው። ወይ በላይኛው እጃችን እንሰጣለን ወይ ደግሞ ታይ መስል ወይ በእግራችን ጡንቻ ላይ ልንሰጥ እንችላለን። ይህ ኢንትራመስኩላር ላይ መቼ? 14 ዊክ ላይ 14ኛው ሳምንት ላይ እንሰጣለን ማለት ነው። ስለዚህ ውድ ተማሪዎች ይሄንን ቪዲዮ ያቀረብኩላችሁ በጣም ባጭሩ እናንተ ሰፖርት እንዲያደርግ እና ዋና ነገሮች ከዛ ቦታ ላይ የሚጠበቁት እንዴት ናቸው የሚለውን በግልጽ እንድታውቋቸው ስለፈለኩኝ ነው። በጣም ሰፖርት ያደርጋችኋል ብዬ ስላሰብኩኝ ነው እነዚህን ቪዲዮዎች በግልጽ እና ባጭር መልኩ ይዤላችሁ የመጣሁት ማለት ነው። ስለዚህ እንዳልኳችሁ ዲኤስ ነርሲንግ ኦንላይን ክላስ ላይ ከኔ ጋር ጊዜያችሁን ማጥፋት ከፈለጋችሁ ኑ በ0931 74 54 23 ላይ ደውላችሁ ዲኤስ ነርሲንግ ኦንላይን ክላስ ፈልጌ ነው ብላችሁ ደውሉ፣ ወይም በቴሌግራም ኮንታክት አድርጉ፣ ችግር የለውም። ስለዚህ አብረን ዲስከስ እናደርጋለን። የተሻለ ውጤት እንደምታመጡ ተስፋ አደርጋለሁ። ሌላኛው እንግዲህ ያው ይሄንን እንትን የማቀርብላችሁ እኔ ዲኤስ ነኝ። Based on our class discussion, let us discuss different exit exam and licensure exam practice. እስኪ አሁን በተማርናቸው ክላስ ወይም ደግሞ አሁን ባየናቸው ሜን ፖይንቶች ወይም ደግሞ አሁን በሰጠናቸው ዳይሬክሽኖች እስኪ የተለያዩ ጥያቄዎችን ኤግዚት ኤግዛም እና ላይሰንሸር ኤግዛምን መሰረት ያደረጉ ጥያቄዎችን እስኪ አብረን ፕራክቲስ እናድርግ። ምናልባት አሁን የተማርነው ክላስ ሰፖርት ያደርገን ይሁን አሁን የሰጠናቸው አጫጭር ፖይንቶች አሁን ጥያቄውን ለመስራት ያግዙን ይሁን እንያቸው እስኪ። ኦኬ A 12 years old child was brought to Pediatrics OPD of health center with complaint of sustained fever and fatigue. On physical examination, the nurse noted rose spots in his skin and relative bradycardia. What is the most likely cause of the child's illness? A. Typhoid fever. B. Giardiasis. C. Bacillary dysentery. D. Amoebiasis. So, የሰጣችሁ ክላስ ነበረ። ታይፎይድ ፌቨር ምንድነው? ቲፒካል ሲምፕተሙ ሮዝ ስፖት ነው። ከዛ ኮዙ ምንድነው? ሳልሞኔላ ታይፒ ነው። ስለዚህ ይሄ ጥያቄ ላይ ምንድነው? ይሄው ሮዝ ስፖትን ይዟት መጥቷል። አንድ ምን አለ መሰላችሁ፣ ምናልባት ከዚህ በፊት ትሬኒንግ ሰጥቻችሁ እንደሆነ አላውቅም። ምንድነው? when we take exam እኛ ፈተና በምንወስድበት ሰዓት ኮንሲደሬሽን ስቴፖች አሉ። አንደኛው አይደንቲፋይ ዘ ኪ ወርድ ነው። because that word or a phrase carries the most weight of the question. ያች እኛ ኤግዛም በምንወስድበት ሰዓት ማገናዘብ ካለብን 6 ነጥቦች አንደኛው አይደንቲፋይ ዘ ኪ ወርድ ነው። ቁልፍ ቃሉን ምን ማድረግ መግለጽ ወይም ደግሞ ማውጣት። እሷን ስናወጣ ያቺ ወርድ ጥቅሟ ምንድነው? that word or a phrase that carries the most weight of the question. ስለዚህ ያንን ጥያቄ ሙሉ ሚዛን የምትደፋ ቃል ነች ማለት ነው ያቺ ቁልፍ ቃል። ኦኬ ስለዚህ በዛ መሰረት አሁን ይሄንን ጥያቄ መስራት ይቻላል። ስለዚህ a 12 years old child was brought to pediatric OPD of health center with complaint of sustained fever and fatigue. ስለዚህ የ12 ዓመት ህፃን ልጅ ነው ወደ ፔዲያትሪክ ኦፒዲ መጥቷል፣ ጤና ጣቢያ ላይ ማለት ነው። ከዛስ ኮምፕሌንት ኦፍ ሰስቴይንድ ፌቨር ኤንድ ፋቲግ ትኩሳት እንዳለውና ድካም እንደሚለው ኮምፕሌንት ተደርጓል ወይም ደግሞ እንደዛ ዲቨሎፕ አድርጎ መጥቷል። አሁን ፊዚካል ኤግዛሚኔሽን ፊዚካሊ ኤግዛማይን በምናደርግበት ሰዓት the nurse noted rose spots in his skin and relative bradycardia. ስለዚህ እሱ ምን አለ ቆዳው ላይ ሮዝ ስፖት አለው። ስለዚህ እቺ ሮዝ ስፖት ቀጥታ ይዞላችሁ መጥቷል ማለት ነው። ኦኬ ሶ ሪላቲቭ ብራዲካርዲያ ያለው ወይም ደግሞ የልብ ምቱ መጠን ወርዷል። what is the most likely cause of the child's illness?
A. Typhoid fever, B. Giardiasis, C. Bacillary dysentery, D. Amoebiasis. Amoebiasis mucoid ነው typical symptom. Bacillary dysentery ደግሞ diarrhea with blood ነው. Giardiasis ደግሞ watery diarrhea ነው። ስለዚህ ታይፎይድ ፌቨር ደግሞ ምንድነው? ሮዝ ስፖት ነው። ሶ the answer will be A ይሆናል ማለት ነው። አሁን በገለጽኩላችሁ መሰረት በቀላሉ መስራት ይቻላል ማለት ነው። ኦኬ ሌላኛው a mother brought her 9 months old child at health center for immunization ስለዚህ እናት የ9 ወር ህፃን ልጇን ወደ ጤና ጣቢያ ለክትባት ይዛው መጣለች። a nurse administered 0.5 ml of measles vaccine subcutaneous at right upper arm ምንድነው እዚህ ጋር ሚዝል ነው 9 ወር ላይ የሚሰጠው ስለዚህ ሚዝል ምን ብለናል ሚዝል እኮ የሚሰጠው ሰብኩታኒየስ ላይ ነው ሚዝል የሚሰጠው 9 ወር ላይ ነው ሚዝል የሚሰጠው ሌፍት አፐር አርም ላይ ነው ሚዝል የሚሰጠው 0.5 ml ዶዝ ነው የሚሰጠው እና ስለዚህ እዚህ ጋር ሰብኩታኒየስ at right upper arm ብሏል what is the most likely missed ምንድነው ሚስ ያደረገው A route B site C dose D schedule ሩት ማለት ኢንትራመስኩላር ሰብኩታኒየስ ኢንትራደርማል ምናምን የምንላቸው ናቸው ሚስ አድርጓል ሰብኩታኒየስሊ ነው የሚሰጠው አይደል ሚዝ ትክክል ነው ስለዚህ ሚስ ያላደረገው ማለት ነው ሩት ትክክል ነው እናልፈዋለን ሳይት ሊድ ሳይት ማለት ሌፍት አፐር አርም ራይት አፐር አርም ሌግ ታይ ምናምን የምንላቸው ናቸው ሳይት ማለት የምንሰጥበት ቦታ ማለት ነው ኦኬ ስለዚህ ሰብኩታኒየስ ራይት አፐር አርም ይላል ሚዝል ደግሞ የሚሰጠው ምን ላይ ነው ሌፍት አፐር አርም ነው ብለናል ወደ ላይ አይታችሁ ከሆነ ሌፍት አፐር አርም ሚስ ስላደረገ the answer will be ሳይት ነው የሚሆነው ሲ ላይ ዶዝ ማለት 0.5 ሚሊ ሊትር ይሰጣል ለሚዝል ማለት ነው እሱም ትክክል ነው ስኬጁል ደግሞ ሚዝል መች ነው የሚሰጠው at 9 months እሱም ትክክል ነው ሚስ አላደረገም ማለት ሶ ሚስ ያደረገው ሳይትን ስለሆነ the answer will be B ይሆናል ማለት ነው ኦኬ a nurse working in EPI expose vaccine to sunlight EPI ወይም ደግሞ immunization center ላይ ነርሱ ይሰራል እና which one is affected firstly a nurse working in EPI expose vaccine to sunlight ቫክሲኖቹን ክትባቶችን ለፀሐይ ብርሃን አጋለጣቸው which one is affected firstly መጀመሪያ አፌክት ሊጎዳ የሚችለው expired ሊያደርግ የሚችለው የትኛው ነው A OPV B PCV C BCG D penta the most light sensitive ያልኳችሁ የት ላይ ነበር BCG ነው አይደል እንዴ most light sensitive ነው ከሌሎች ቫክሲን ልክ በብርሃን በጣም ቶሎ ኤክስፓየር ሊያደርግ የሚችለው BCG ስለሆነ the answer will be C ይሆናል ማለት ነው አሁን ማገናዘብ ያለባችሁ ምንድነው እነዚህ ጥያቄዎች የተለያየ ዓመተ ምህረት ጥያቄዎች ናቸው ግን እኔ ያዘጋጀሁላችሁ ከጥያቄዎች ጋር ክላሱን ብትወስዱት በጣም ጠቃሚ እንደሆነ እንድታውቁ ፈልጋለሁ ይሄው በቀላሉ የተለያየ ዓመተ ምህረት ጥያቄን በቀላሉ ምንም ሳትጨነቁ መስራት ትችላላችሁ ማለት ነው ሶ ማገናዘብ ብቻ ነው ስለዚህ እናንተ ወድቃለሁ እኔ ጥያቄውን አልችለው እንደዚህ ይከብደኛል ከሚል ስሜት እንድትወጡ ፈልጋለሁ በነገራችን ለምን ይሄው ማንበብ ነው ጥረት ማድረግ ነው እዚህ አሁን ከኔ ጋር ክትትል የምታደርጉ ተማሪዎች እኮ ኦልሞስት ጥረት እያደረጋችሁ ነው አለቀ ወደ ማለፍ እየገሰገሳችሁ ነው ምንም ያስጨነቃችሁ ነገር ስለሌለ ማለት ነው ሶ the answer will be BCG ይሆናል ማለት ነው ለምን the most light sensitive vaccine ስለሆነ እሱ ከሌሎች ይልቅ ኦኬ ሌላኛው a mother come to hospital for immunization ask the nurse when will be BCG measles and inactivated polio given to her child the most likely response of the nurse ምን ይሁን የነርሱ መልስ አሁን እዚህ ጋር a mother come to hospital እናቲዋ ወደ ሆስፒታል መጣለች for immunization ለክትባት ask the nurse ነርሱን ጠየቀችው when will be BCG measles and inactivated polio given to her child ለልጇ BCG መች እንደሚሰጥ ሚዝል መች እንደሚሰጥና inactivated polio given to her child ወይም ደግሞ inactivated polio ቫይረስ ክትባት መች እንደሚሰጥ ጊዜውን ንገረኝ ብላ ጠየቀችው ማንን ነርሱን እናንተ ደግሞ ነርሶች ይሄንን መመለስ መቻል አለባችሁ ማለት ነው the most likely response of the nurse የነርሱ መልስ ምን ይሆን እዛ ቦታ ላይ እኛ ብንሆን መልሳችን ምን ይሆናል ነው ሌላ ነገር እኮ አይደለም
ሚዝል BCG መች ነው የሚሰጠው? አት በርዝ አላለም? ሚዝል መች ነው የሚሰጠው? አት 9 መንዝ አላለም በክላሳችን? ኢንአክቲቬትድ ፖሊዮ ደግሞ መች ነው የሚሰጠው? አት 14 ዊክ አላለም? በዛ መሰረት ይሄን ጥያቄ መረጡ። አለቀ እኮ በቃ። ዩሲ እንዴት ቀላል እንደሆነ። BCG አት በርዝ ላይ ነው የሚሰጠው። ከዛ ሚዝልስ አት 9 መንዝ ላይ ነው የሚሰጠው። ከዛ ኢንአክቲቬትድ ፖሊዮስ አት 14 ዊክ ይሰጣል። ዘ አንሰር ዊል ቢ ዲ ይሆናል ማለት ነው። ለምን? በኦርደር ነው፣ በተጠየቀው ኦርደር ነው ምን መልሰው። BCG አት በርዝ ከሆነ ሚዝል አት 9 መንዝ ነው። ኢንአክቲቬት ፖሊዮ ደግሞ አት 14 ዊክ ነው። ሶ ዘ አንሰር ዊል ቢ ዲ አት በርዝ አት 9 መንዝ ኤንድ አት 14 ዊክ ሪስፔክቲቭሊ ይሆናል ማለት ነው። Okay. Sorry. A 2 years child come to health facility with complaint of respiratory distress and barking cough. He has intercostal retraction, cyanosis and O2 ወይም ደግሞ oxygen saturation is 86%. What is the most likely diagnosis? ምን ብለናል? The typical symptom for Croup is what? Barking cough. እዚህ ጥያቄ ላይ ባርኪንግ ካፍ አለ አይደለ? ሳንሰር ዊል ቢ ክሮፕ ሲምፕሊ። ሌላ ፈርዘር መሄድ አይጠበቅባችሁ። አለበለዚያ ከሌሎች ጋር ሊመሳሰልባችሁ ነው። ግልጽ ነው። ኦቶ ሳቹሬሽኑን ስታዩ ሲያኖሲስ፣ ኢንተርኮስታል ሪትራክሽን ሌሎች ሪስፓይራቶሪ ዲስኦርደሮች ውስጥ ያስገቧቸዋል። ግን ቲፒካል ሲምፕተሙ ደግሞ ለክሮፕ ማን ነው? ባርኪንግ ካፍ ነው። ሌሎች እሷን መያዝ ስለማይችሉ ማለት ነው። ስለዚህ ዘ አንሰር ዊል ቢ ሲ ይሆናል ማለት ነው። ብልጥ መሆን ስላለባችሁ ባይ ዘ ዌይ። Okay, ሌላኛው an 8-month-old infant was brought to pediatric OPD with the clinical feature of cough and chest and drawing. The respiration rates of the child was 48 beats per minute. Okay, breaths per minute. What is the most likely classification of infant according to IMNCI? A. Pneumonia, B. cough or cold, C. severe pneumonia, D. very severe disease. ይሄ በአይምንሲያ አጋጣሚ ያስገባው ጥያቄ ነው። ስለዚህ ኒሞኒያ ለማለት chest fast breathing or chest and drawing ይዞ መምጣት አለበት። ኦኬ ኒሞኒያ ለማለት ፋስት ብሪዚንግ ኦር ቸስት ኤንድ ድሮይንግ መምጣት አለበት። አሁን እዚህ ጋር ቸስት ኤንድ ድሮይንግን ይዞ ስለመጣ 48ቱ ኖርማል ስለሆነ ማለት ነው። ቸስት ኤንድ ድሮይንግ ይዞ ስለመጣ ኒሞኒያ ነው የሚሆነው። ሲቨር ኒሞኒያ እና ቬሪ ሲቨር ዲዚዝ ተመሳሳይ ስለሆኑ ሲ እና ዲ አንወስዳቸውም። ለምን? በአይምንሲያ ህግ ሲቨር ኒሞኒያ ኦር ቬሪ ሲቨር ዲዚዝ ሲሚላር ኢንተርቼንጀብሊ ነው የምንጠቀማቸው። ካፍ ኦር ኮልድ የምንለው ኒሞኒያ ሳይኖር ሲቀር ነው። ሶ ዘ አንሰር ዊል ቢ ኤ ይሆናል ማለት ነው። ኦኬ ሌላኛው a 4 years old child was brought to health center with complaint of cough of 3 days duration. On assessment, the nurse observed that the child had inspiratory stridor and barking cough. ይሄ ደግሞ ሌላ ዓመተ ምህረት የመጣ ጥያቄ አያችሁ። ቅድም ባርኪንግ ካፍ ብዬ ክሮፕ ብያችሁ ነበር። አሁን ደግሞ በሌላ መልኩ ሲጠይቅ እዩ። ግን ያቺን ምልክት ቲፒካል ሲምፕተሟን ጥሎ አይመጣም። ይሄን እርግጠኛ ሁኑ ባይዘው። So a 4 years old child was brought to health center with complaint of cough of 3 days duration. አሁን የ4 ዓመት ህፃን ልጅ ነው። brought to health center with complaint of cough of 3 days duration. ስለዚህ ለ3 ቀን ካፍ ነበረው ማለት ነው። on assessment አሁን አሲስ በሚደረግበት ሰዓት the nurse observed that the child had inspiratory stridor። ስለዚህ ኤር በሚያስገባበት ሰዓት ይቸገራል፣ ግን ባርኪንግ ካፍ አለው ያስለዋል ማለት ነው። so what is the most likely diagnosis of this patient? A. Croup, B. pneumonia, C. pulmonary TB, D. tonsillopharyngitis. so the answer will be A. Croup ይሆናል because the typical symptom for Croup is barking cough. ኦኬ በዚህ መሰረት በቀላሉ መረዳት ትችላላችሁ ማለት ነው። ኦኬ ሌላኛው a child was brought to pediatric OPD with the clinical feature of nasal congestion. ህፃኑ ልጅ brought to pediatric OPD with clinical feature of nasal congestion. ስለዚህ አፍንጫው ላይ ሙሌት ወይም ፈሳሽ ነገር አለው። ስኒዚንግ ያስነጥሰዋል፣ ላክሪሜሽን ያነባል፣ ኤንድ ኮንጃክቲቫል ሰፊዥን ኮንጃክቲቭ አካባቢ ያመዋል። ዘ ነርስ ዲያግኖስድ ዛት ዘ ቻይልድ ሃዝ ፐርቱሲስ። የህፃኑ ልጅ ኬዝ
ፐርቱሲስ ነው ብሎ ኤክስፔክት አድርጓል። ስለዚህ ባይ ዘ ዌይ መጨረሻ ላይ ኬዝ ከነገራችሁ ከላይ ያለው ሲምፕተም ብዙም ፎከስ አታርጉ። ከኬዙ ጋር የሚሄድ ነገር ብቻ መፈለግ ነው። ፐርቱሲስ ነው ከዛ ምንድነው ሊሄድ የሚችለው? ፐርቱሲስ ነው አይደለ ኬዙ? what is the most likely finding that could support nurse's suspicion? እሺ ነርሱ ኤክስፔክት ያደረገውን ነገር ሞር እንዲጠብቅ ሞር እርግጠኛ እንዲሆን የሚያደርገው ሲምፕተም ከሚከተሉት ውስጥ የትኛው ነው ኬዙ ፐርቱሲስ እንዲሆን? ኤ ዳይስፒኒያ፣ ቢ ሪንሆሪያ፣ ሲ low grade fever, D whooping cough. So the typical symptom for pertussis is what? Whooping cough ይሆናል ማለት ነው። The answer will be D ይሆናል። Okay. ሌላኛው a 2 years old female child was brought to health center with difficulty of feeding and fever of 3 days duration. On examination, she has rash around the face and the neck, and the clinician suspected measles. So, a 2 years old female child, የሁለት ዓመት ሕፃን ልጅ was brought to health center ወደ ጤና ጣቢያ መጥታለች with difficulty of feeding and fever of 3 days duration. የአመጋገብ ችግር አላት and ትኩሳት ለ3 ቀን አላት። on examination examine በምናደርግበት ሰዓት she has rash around the face እሷ ፌስ ከፊቷ አካባቢ ረሽ አላት ኦኬ and neck ጉሮሮ አካባቢም ረሽ አላት ሽፍታ ነገር ያወጣባታል ማለት and the clinician suspected measles ክሊኒሻኑ ይሄ ኬዝ ሚዝል ነው ብሎ ኤክስፔክት አድርጓል። what could be the pathognomic sign to substantiate this diagnosis? ይሄን ዲያግኖሲስ ሰፖርት የሚያደርግላቸው እርግጠኛ እንዲሆኑ የሚያደርግላቸው ለሚዝል ዋና ምልክት ማን ነው? A red eye, B rose spot, C runny nose, D coplic spot. The typical symptom for measles is what? coplic spot. ይሄው ክላስ ላይ አሁን ቀደም ባወራ ነው አስቀምጬ ይላችኋለሁ። so the answer will be D. ምንም መልፋት መጨነቅ አይጠበቅባችሁ። ዛሬ ጨርሳችሁ ማለፍ ነው በነገራችን ላይ ነገ ከነገ ወዲያ አያስፈልግም። so the answer will be D ይሆናል ማለት ነው። ለምን ሌሎቹን ሌላ ጊዜ ስለምናይ ይሄን ጨርሳችሁ እየጠበቃችሁ ነው። ኦኬ ሌላኛው a 5 years old child come to hospital with a complaint of diarrhea of 3 days duration. The diarrhea is not bloody. You see not bloody, but it is rice water color and has no mucus. በነገራችን ላይ በጣም ሙከስ ቢኖረው ምን ነበር? አሜቢያሲስ ነው። ብለዲ ቢኖረው ምን ነበር? ባሲለሪ ዳይዘንተሪ ነበር የሚሆነው። ራይዝ ወተር ከለር ከሆነ ደግሞ ማን ነው? ኮሌራ ነው አይደል የሚሆነው? ስለዚህ ጥያቄው ምንድነው የሚለው? what is the most likely cause of diarrhea in this case? በዚህ ሰዓት የዚህን ከላይ ያለውን ኬዝ እንዲያመጣ አምጪ የሆነው ኮዞቲቭ ኤጀንቱ ማን ነው? ቫይብሮ ኮሌራ። the causative agent for cholera is vibrio cholera. the typical symptom for cholera is rice water color diarrhea. okay simply መረዳት ትችላላችሁ ማለት ነው። ምንድነው የሚለው ጥያቄው? a 5 years old child come to hospital with complaint of diarrhea. የ5 ዓመት ሕፃን ልጅ ሆስፒታል መጣ ተቅማጥ ይዞኛል ነው የምትለው of 3 days duration ለ3 ቀን ያክል ማለት ነው። the diarrhea is not bloody ተቅማጡ ግን ደም የቀላቀለ አይደለም but it is rice water color diarrhea ነው። rice water color ነው። rice water color አለው ለዲያሪያው okay and has no mucus ነው። ራይዝ ማለት ሮዝ ማለት ነው አይደል እንዴ? and has no mucus ነው ሙከስ የለውም ሶሪ። ስለዚህ what is the most likely cause of diarrhea in this case? ወደ ኬዙ ከመሄዳችን በፊት ወደ ፖዚቲቭ ኤጀንቱ ከመሄዳችን በፊት ኬዙ ምንድነው? ኮሌራ ነው። ለምን ራይዝ ወተር ከለር በማየት ብቻ መለየት እንችላለን። ሶ የኮሌራ ደግሞ ፖዚቲቭ ኤጀንት ማን ነው? ቫይብሮ ኮሌራ። ሶ the answer will be B vibro cholera ይሆናል ማለት ነው። okay a 4 years old child was brought to health center with complaint of cough of 3 days duration. on assessment the nurse observed that the child had inspiratory stridor and barking cough. I think ተደግሟል ይመስለኛል። what is the most likely diagnosis of this patient? barking cough ምንድነው? ክሮፕ ነው ማለት ነው። ምንም እኛን እንትን የሚያደርገን ነገር የለውም። okay a 2 years old male baby was brought to health center with complaint of barking cough. በነገራችን ላይ ክሮፕን ለምን በየአመቱ እንደሚደጋገም አላውቅም። በተደጋጋሚ የሚጠየቅ ጥያቄ ነው። ኦኬ አሁን በሌላ ዳይሬክሽን እያያችሁ ነው። 3 4 ያው ሰርቻታለሁ እቺን ጥያቄ ግን ጥያቄዎች የተለያዩ ናቸው።
ግን ባርኪንግ ካፍን ጥሎ አይመጣም። ለምን? ቲፒካል ሲምፕተም ስለሆነች። ኦኬ a 2 years old male baby was brought to health center with a complaint of barking cough which was aggravated during night time and when he cries physical examination a 2 years old male baby የሁለት ዓመት ህፃን ልጅ ነው was brought to health center ወደ ጤና ጣቢያ ነው የመጣው with complaint of barking cough ኮምፕሌን አድርጓል። ኦኬ which was aggravated during night time ማታ ይነሳበታል and when he cries በሚያለቅስበት ሰዓት ማለት ነው። physical examination result revealed persistent low grade fever ስለዚህ በጣም የቆየ የትኩሳት ወይም ደግሞ የሙቀት ማነስ አለው and slightly increased respiratory rate የተወሰነ respiratory rate ጨምሯል። he has no drooling ምንም አክታንተን የለውም pain during swallowing በሚውጥበት ሰዓት ምንም አያመውም። What is the most likely diagnosis of this child? A. Whooping cough. B. Pertussis. C. Croup. D. Epiglottitis. So, barking cough በማየት ክሮፕን በቀላሉ መውሰድ። ጥያቄው ተቀየረ አልተቀየረ ቲፒካል ሲምፕተም ግን ሊቀየር አይችልም። እሱ ከተቀየረማ ጥያቄው ችግር ይኖረዋል። ስለዚህ መምጣት ያለበት ጥያቄ መግለጽ ያለበትን ነገር ካልገለጸ ጥያቄው ስህተት ሊኖረው ስለሚችል በግልጽ ስለሚያስቀምጥላችሁ ጥያቄው ሂደቱን ምናልባት የሆነ ጤና ጣቢያ ያለውን ኤክስ ጤና ጣቢያ ሊል ይችላል። ኤክስ ያለውን ዋይ ጤና ጣቢያ ሊል ይችላል። 2 ዓመት የነበረውን 3 ዓመት ሊያደርግ ይችላል። የህፃኑን ልጅ እድሜ 1 ዓመት ሊያደርግ ይችላል። ግን ባርኪንግ ካፍን መቀየር አይችልም። ስለዚህ the answer will be C ክሮፕ ይሆናል ማለት ነው። ኦኬ A 3-month-old baby was brought to health center for vaccination. His mother verbalized that he had no history of vaccination. Which vaccine should be given for this infant? ምንድነው ያለ ያለው ጥያቄው? A 3-month-old baby የ3 ወር ህፃን ልጅ was brought to health center ወደ ጤና ጣቢያ መጥቷል for vaccination ለክትባት. His mother የህፃኑ ልጅ እናት verbalized ተናገረች that he had no history of vaccination ከዚህ በፊት ምንም አይነት ክትባት አልሰጡትም ምንም አይነት ክትባት አልወሰደም አለች። ስንት ወሩ ነው? 3 ወሩ ነው። ክትባት መውሰድ ነበረበት አይደል? ግን ካልወሰደ 3 ወሩ ሆኖ ካልወሰደ ምንድነው ምን ክትባት ይሰጠው? what vaccine should be given for this infant? ምን ቫክሲን ነው ለዚህ ህፃን ልጅ መሰጠት ያለበት? ኦኬ ቀደም ብያችኋለሁ OPV 0 አትበርዝ ካልተሰጠ አይሰጥም። ሌላው ነው የሚሰጠው OPV 1 ነው የሚሰጠው አይደል? ስለዚህ በዛን እንትን እንላለን። ይሄንን ትይዛላችሁ። OPVን ሳስተምራችሁ ተናግሬያለሁ። ሶ ሌላኛው ደግሞ የህፃኑ ልጅ 3 ወር ሆነ ስንት ሳምንቱ ነው? 12 ሳምንቱ ነው አይደል? በአንድ ወር ውስጥ 4 ሳምንት ቢኖር ስለ 3 ሲባዛ 4 12 ነው አይደል? 12 ሳምንቱ ነው። ሶ IPV ደግሞ መች ነው የሚሰጠው? 14ኛው ሳምንት ላይ ነው። ይሄ ህፃን ልጅ ደግሞ እድሜው ስንት ነው? 12 ዊክ ነው ወይም ደግሞ 3 መንዝ ነው አይደል? ዲን ኤክስ እናደርጋለን። ለምን? IPVን ስለጨመረ። IPV በ14ኛው ሳምንት ስለሆነ የህፃኑ ልጅ እድሜ ደግሞ እዛ ስለማይደርስ ዲን ኤክስ እናደርጋታለን። ኦኬ ሌላኛው ደግሞ OPV 0ን አትበርዝ ካልሰጠን ሌላ ጊዜ አንሰጥም ብለናል። ኤን ኤክስ እናደርጋለን። ኦኬ ቢ ላይ ኒድ OPV 0 ካለ እሱንም ኤክስ እናደርጋለን። ሌላው ችግር አልነበረውም እኮ በእነዚህ በትንሽ ነገር ነው የሚለዩት። ሲ ላይ እንምጣ። የስ BCG እንሰጣለን። ያ ፔንታ 1 እንሰጣለን። የስ PCV 1 እንሰጣለን። ኤንድ OPV 1 እንሰጣለን። OPV 0 አንሰጥም እና ሮታ 1 እንሰጣለን ማለት ነው። ሶ the answer will be C ይሆናል። ሁሉንም ቫክሲን እንሰጣለን ግን በዚህ ሰዓት OPV 0 አንሰጥም እና IPVን አንሰጠውም። ለምን? እሱ ጊዜው ስላልደረሰ ነው የማንሰጠው። ያመለጠውን ብቻ ነው የምንሰጠው። ካመለጡት ውስጥ ግን OPV 0ን ስለማንሰጥ ኤ እና ቢን በሱ መሰረት OPV 0ን ስለጨመረ ካንስል እናደርጋለን። ዲን ደግሞ በIPV ካንስል እናደርጋለን። ሶ the answer will be C ነው ማለት ነው በቀላሉ። ኦኬ ኦኬ ታንክስ ኤቭሪዋን ባይ ዘ ዌይ። ስለዚህ እስከዚህ ሰዓት ድረስ ጊዜያችሁን ሰውታችሁ ለእናንተም ቢሆን እስከዚህ ሰዓት ድረስ ቆይታ ስላደረጋችሁ በእውነት እጅግ አድርጌ አመሰግናለሁኝ። እኔ ደግሞ ከእናንተ ጋር ቆይታ ያደረኩት ዴስ ነበርኩ። ምናልባት እንዳልኳችሁ ጊዜያችሁን ሞር ከኔ ጋር ማጥፋት ለምትፈልጉ ዴስ ነርሲንግ ኦንላይን ክላስ ቆንጆ ክላስ አዘጋጅቼላችኋለሁ። ስለዚህ በ0931745423 ላይ ዴስ ብላችሁ በመደወል ልታናግሩኝ ትችላላችሁ፣ ወይም ደግሞ ቴሌግራም ላይ ልታወሩኝ ትችላላችሁ። መስፈርቱን ነግራችኋለሁ። በዛ መሰረት እንትን ትላላችሁ። ምናልባት ከአቅም በላይ የሆነ ችግር ካለ አናግሩኝ፣ ግድ የላችሁም፣ አስተምራችኋለሁ፣ ሰፖርት አደርጋችኋለሁ። ስለዚህ ምንም እንትን የለውም። እኛ ክላሳችን ማነህ ምንድነህ ከየትነህ አይደለም። ባይ ዘ ዌይ we are human being just we think as human being ኦኬ። ልክ የሰው ልጆች ነን።
እንደ ሰው ልጅ እናስባለን ማለት ነው። በዛም መሰረት አናግሩን፣ ችግር የለውም፣ እረዳችኋለሁ። የሰው ልጅ ነኝ። ምናልባት እኔም ከቻሌንጆች ተነስቼ መጥቼ ሊሆን ይችላል ለእናንተ ዛሬ ላይ ትሬኒንግ ለመስጠት የበቃሁት ማለት ነው። ስለዚህ ምንም ሳትሸማቀቁ ተደጋጋሚ ፈተና አልሳካ ካላችሁ ኑ፣ ችግር የለውም። አብረን ዲስከስ እናደርጋለን፣ እንደክማለን፣ እንለፋለን። ከዛ በኋላ ወደ ውጤት እንቀይረዋለን ብዬ አስባለሁ። ስለዚህ የሁለታችንም የኔም የእናንተም ጥረት ተደግሞ አንድ ላይ ተጨምሮ ወደ ውጤት እንቀይረዋለን ብዬ አስባለሁኝ። ስለዚህ ቪዲዮዎችን ደግሞ ምናልባት እናንተ ሰምታችኋል፣ ዛሬ እናንተ ይሄን ቪዲዮ አይታችኋል። ምናልባት ደግሞ ያላዩ ያልደረሳቸው ልጆች አሉ። ይሄንን ቪዲዮ ባይ ዘ ዌይ ወዳችሁ ይጠቅማል ብላችሁ ካሰባችሁ ሼር አድርጉላችሁ፣ እናንተም ተጠቀሙት፣ ለነሱም ደግሞ ይድረስ። ምክንያቱም እኔ ለኔ ከገባኝ ለኔ ከጠቀመኝ ለወንድሜ ለእህቴ መጥቀም አለበት አይደለ? ስለዚህ ጀስት ቲንክ ቢ ዋይዝ ኦኬ። ሰፋ አድርገን አስበን ስናደርግ ብዙ ለውጦች ይመጣሉ ማለት ነው። አላማችን ባይ ዘ ዌይ በእውቀት የተገነባ እውቅና ያለው የጤና ባለሙያ ማፍራት ነው። ግልጽ ነው። ለምንድን ነው ይሄንን ያልኩት? እናንተ በእውቀት በደንብ ራሳችሁን ስትገነቡ ባይ ዘ ዌይ ብዙ ሰው ነው ሰርቲፋይ የሚያደርጋችሁ፣ ብዙ ሰው ነው እውቅና የሚሰጣችሁ። ከጓደኞቻችሁ አድናቆት ይጀምራል፣ በነገራችን ላይ ከቤተሰቦቻችሁ። ስለዚህ ትምህርት ሚኒስትር ኦፍ ሄልዝ ሁሉ እውቅና ይሰጣችኋል። ግን የሚቀድመው ምንድን ነው? በእውቀት መገንባት ያስፈልጋል። ለዛ ነው በእውቀት የተገነባ እውቅና ያለው የጤና ባለሙያ ማፍራት የሆነው አላማችን ማለት ነው። ስለዚህ ዲኤስ ነኝ። በዚህ ስልክ ልታገኙ ትችላላችሁ። ቴንክ ዩ ቬሪ ማች። ሰላማችሁ ይብዛ።